ምዕራፍ 19 የሰው ነፍስ ትንሣኤ ሙታን ዘላለማዊ ፍርድ ሺህ ዓመት የመጨረሻው የጌታ መምጫ ቀንና ሐሳዌ መሲህ። መግቢያ። በዓለም የሚገኙትን የእግዚአብሔር ፍጥረቶች ብናስተውል በአጠቃላይ ሁለት ሁኔታዎችን እናገኛለን። አንዱ የሚንቀሳቀስ፣ የሚመገብ፣ በመዋለድ የሚዛመድ እና የሚሞት ሲሆን ሌላው ደግሞ እነዚህ ጠባዮች የሌሉት ነው። የመጀመሪያው አይነት ፍጥረት ሕይወት ያለው ወይም ሕያው የሚባል ሆኖ፣ ሁለተኛው አይነት ፍጥረት ግን ሕይወት የሌለው ወይም ግዑዝ ነው። ሕይወት ካለው ወይም ሕያው ከሚባለው ፍጥረት መካከል አሁን የምንነጋገርበት በተለይ ስለ ሰው ነፍስ ጉዳይ ነው። የሰው ነፍስ ሲባል በሰው ተፈጥሮ ውስጥ ሕያው ሆኖ የሚኖረውና የማይሞተው ክፍል ነው። እግዚአብሔር ሰውን ከምድር አፈር ከፈጠረው በኋላ በአፍንጫው የማትሞት ነፍስን እፍ ብሎበት ሕያው ነፍስ ያለው ፍጡር ሆነ። ነፍስም ሰው ሲጸነስ ጀምሮ በሥጋው ያድራል፣ ተዋህዶትም ይኖራል። የሚለየውም በሞት ጊዜ ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 3፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 9። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም ማዘን ብሎ ነፍሱን ሰጠ። ዮሐንስ ምዕራፍ 19 ቁጥር 39። አፈር ወደ ነበረበት ምድር ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። መክብብ ምዕራፍ 12 ቁጥር 7። ነፍስ የሚለው ቃል በመጽሐፍ ቅዱስ ውስጥ የቀረበው በተለያዩ ትርጉሞች ነው። ከእነዚህም መካከል የሰው ሕይወት፣ የሰው ፈቃድ፣ የእንስሳት ተፈጥሮ፣ ስሜት፣ ሰው፣ እንስሶች ይገኙባቸዋል። ከእነዚህም ሌላ ግን ዋነኛውና እኛ አሁን የምንነጋገርበት የሰው ነፍስ ነው። ይሁን እንጂ አንዳንድ ወገኖች ነፍስ ማለት ሌሎች ትርጉሞች ናቸው እንጂ ከእግዚአብሔር የተሰጠና በሰው ውስጥ ሕያው የሆነ ክፍል ማለት የማይሞት ክፍል የለም ለማለት ይከራከራሉ። ለክርክራቸውም የሚያቀርቧቸው ጉዳዮች የሚከተሉት ናቸው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም ከመሬት አፈር ወስዶ ሰውን ከአፈር አበጀው፣ በአፍንጫውም ሕይወትን የሚሰጥ እስትንፋስ እፍ አለበት። ሰውም ሕይወት ያለው ፍጥረት ሆነ የሚለውን ጥቅስ ወስደው የተቃራኒ ሐሳብ የሚያቀርቡ ሰዎች እንዲህ ይላሉ። ሰው ሕይወት ያለው ፍጡር ሆነ ማለት ነፍስ ሆነ ማለት ነው እንጂ ነፍስ ተሰጠው ማለት አይደለም። ነፍስ የሚለው ቃል ሰው ማለት ስለሆነ ከዚያ ተለይቶ ሊታሰብ አይገባውም ይላሉ። እኛ የምንጠይቃቸው ደግሞ እግዚአብሔር ሌሎቹን ፍጥረቶች ሁሉ ሲፈጥር በቃሉ ይሁን ከማለቱ በቀር ለሰው እንዳደረገው በአፍንጫው የሕይወት እስትንፋስ እፍ ያላለባቸው በምን ምክንያት ነው? እንስሳቱን ነፍሳት ያለበት ምክንያት የሚንቀሳቀሱና የሚተነፍሱ በመሆናቸው ነው እንጂ እንደ ሰው የሕይወት እስትንፋስ እፍ ተብሎባቸው አይደለም። ሰውም የእግዚአብሔር እስትንፋስ የሆነው ነፍስ ስላለው በምድር በተፈጠሩ ፍጥረቶች ሁሉ ላይ የበላይ አስተዳዳሪ ሆኖ ተሾመ። እነርሱ እንደሚሉት በሰውነት ውስጥ ያለው ነፍስ ሕያው ነገር ባይሆን ኖሮ ለምን ጌታችን ኢየሱስ ክርስቶስ ሥጋችሁን የሚገድሉትን አትፍሩ፣ ነፍሳችሁን ግን ለመግደል አይችሉም አለ? ነፍስ የማይሞት የእግዚአብሔር ስጦታ ስለሆነ አይደለምን? እነርሱ ከሚያቀርቧቸው የመከራከሪያ ጥቅሶች መካከል የሚከተሉት ይገኙባቸዋል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 የመጀመሪያው ሰው አዳም ሕያው ፍጡር ወይም ነፍስ ሆነ ተብሎ ተጽፏል። የመጨረሻው ክርስቶስ ግን ሕይወትን የሚሰጥ መንፈስ ሆነ። እዚህ ላይ አዳምን ሕያው ፍጡር ወይም ነፍስ በማለቱ ነፍስ የሚለው ቃል ሰው ማለት ነው እንጂ ከሰው የተለየ ፍጡር አይደለም ይላሉ። ዘፍጥረት ምዕራፍ 9 ቁጥር 5 ላይ ነፍሳችሁ ያለበት ደማችሁ በሚል አባባል ነፍስንና ደምን አንድ ሊያደርጓቸው ይፈልጋሉ። እግዚአብሔር ደም እንዳይበላ መከልከሉ
ማንም ሰው ደሙ ፈሶ ካለቀ ስለሚሞት ወይም ነፍሱ ከስጋው ስለሚለይ ሰውን አትግደሉ ለማለት ነው። ሌላው አማራጭ ትርጉም ደግሞ በዚያን ጊዜ በነበረው የመስዋዕት ስነ ስርዓት የደምን አስፈላጊነት ለማመልከት ነው። ቀጠል አድርጎም ሰው በእግዚአብሔር አምሳል ስለተፈጠረ የሰውን ደም አታፍስሱ ይላል። ሰው በእግዚአብሔር አምሳል ተፈጠረ የሚባለውም ሰው የተፈጠረው ከስጋና ከደም ብቻ ሳይሆን የእግዚአብሔር እስትንፋስ ከሆነው ከነፍስ ጭምር ስለሆነ ነው። ሌሎች እንስሶች ተንቀሳቃሾች በመሆናቸው ነፍሳት የሚባል ስም ቢሰጣቸውም የእግዚአብሔር እስትንፋስ በአፍንጫቸው የተቀበሉ አይደሉም፣ የሚኖሩትም በደመ ነፍስ ነው። ዘሌዋውያን ምዕራፍ 17 ቁጥር 10 ሕዝቅኤል ምዕራፍ 18 ቁጥር 6 ኃጢአት የምትሠራ ነፍስ እርሷ ራሷ ትሞታለች። የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን ፍሩ። የሐዋርያት ሥራ ምዕራፍ 3 ቁጥር 23 ያንን ነቢይ የማትሰማ ነፍስ ከሕዝብ ተለይታ ትጠፋለች። ከላይ በቀረቡት የሕዝቅኤልና የሐዋርያት ሥራ ጥቅሶች ነፍስ የተባለው ሰው ለማለት ነው። በማቴዎስ ወንጌል ግን በግልጥ እንደሚያመለክተው በፍርድ ቀን ሥጋና ነፍስ የሚዋሃዱ መሆናቸውን ያመለክታል። በዚሁ በማቴዎስ ወንጌል ላይ የተነገረው በገሃነም ስለ መሰቃየት ማለት ስለ ሁለተኛው ሞት ነው። ታዲያ እነዚህንና መሰሎቹን ጥቅሶች እንዳመጣጣቸውና እንደ ቅደም ተከተላቸው ተገቢውን ትርጉም በመተርጎም ፈንታ ነፍስ የምትባለው ነዋሪ ነገር እንደሌለችና ብትኖርም ምናልባት በፍርድ ቀን ለሚፈረድባቸው ሰዎች ንብረት የሆነች ነፍስ ሁሉ ብን ብላ እንደምትጠፋ እንጂ የዘላለም ስቃይ እንደሌለ ለማስመሰል የሚጠቅሷቸው ናቸው። መጽሐፈ መክብብ ምዕራፍ 3 ቁጥር 19 የሰው ልጆችና የእንስሳት እድል ፈንታ አንድ ነው። አንዱ እንደሚሞት ሌላውም እንዲሁ ይሞታል። የሁሉም እስትንፋስ አንድ ነው። ሁሉም ከንቱ ነውና ሰው ከእንስሳ ብልጫ የለውም ይላል። ይህን ጥቅስ መነሻ በማድረግ ከእንስሶች የተለየ የሚያደርገው የማይሞት ነፍስ ስላለው ነው የሚለውን ሐሳብ ለመቃረን ይሞክራሉ። እነርሱ አላስተዋሉትም እንጂ ከቁጥር 19 ከመጀመር ይልቅ ከቁጥር 16 ጀምረው ቢያነቡት የጸሐፊውን ሐሳብ ይረዱ በቻሉ ነበር። አባባሉ የሚያመለክተው ሰዎች በሚፈጽሟቸው ክፉ ነገሮች ከአውሬ የማይሻሉ መሆናቸውን ነው። ሌላው ከእንስሳ ጋር ለማወዳደር የተፈለገበት ምክንያት የሰውን ከንቱነት ለማመልከትና የሰው በድን እንደ እንስሶች በድን ሁሉ ፈርሶ የሚበሰብስ መሆኑን ለማመልከት እንጂ የሰው ነፍስና የእንስሳት ነፍስ አንድ ነው ለማለት አይደለም። የጸሐፊውን ትክክለኛ አስተሳሰብ ለመገንዘብ በዚሁ በተጠቀሰው መጽሐፍ ምዕራፍ 12 ቁጥር 7 ላይ ሥጋ ወደ ተፈጠረበት ምድር እንደሚመለስና ነፍስ ግን ወደ ሰጠው ወደ እግዚአብሔር እንደሚመለስ የሰጠውን መግለጫ ይመለከቷል። የሰው ነፍስ ሕያውና የማይሞት መሆኑን ከሚገልጡት ማስረጃዎች መካከል የሚከተሉት ይገኙባቸዋል። እስትንፋሳቸውን ብትወስድባቸው ይሞታሉ፣ ወደ ተገኙበትም አፈር ይመለሳሉ። እስትንፋስ ስትሰጣቸው ግን ይፈጠራሉ ይላል መዝሙር 104 ቁጥር 29 እስከ 30። ማዳን በማይችሉ በሰው ልጆች እና በአለቆች አትታመኑ፣ ነፍሱ ትወጣለች ወደ መሬቱም ይመለሳል። መዝሙር 146 ቁጥር 4 አፈር ወደ ነበረበት ምድር ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። መክብብ ምዕራፍ 12 ቁጥር 7 ሥጋን ከመግደል አልፈው ነፍስን መግደል የማይችሉትን አትፍሩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ፣ ራሱንም አዘን ብሎ ነፍሱን ሰጠ። የዮሐንስ ወንጌል ምዕራፍ 19 ቁጥር 30 በድንጋይ ሲወግሩት ሳሉ እስጢፋኖስ ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ጸለየ። የሐዋርያት ሥራ ምዕራፍ 7 ቁጥር 59 በጣም የሚገርመው ጉዳይ ግን የነፍስን ሕያውነትና ዘላለማዊነት የማያምኑ ወገኖች እነዚህን ከላይ የቀረቡትን አብዛኛዎቹን ጥቅሶች ለእምነታቸው እንደ ማስረጃ ማቅረባቸው ነው። ይህን ሲያደርጉ አንድም የጥቅሱ ትርጉም አልገባቸውም ወይም ደግሞ ብዙ ማስረጃ ያላቸው ለማስመሰል አውቀው ጠቅሰዋቸው ነው። እውነቱ ግን መቼም ቢሆን ቦታውን አይሰጥም። በነፍስ ሕያውነት የምናምነውም የቅዱሳት መጻሕፍትን ማስረጃዎች መሠረት በማድረግ ነው እንጂ
نرسو اندميلوت كغريكو تشاستاسا سابنا كبابيلو ناويان حايمانوت بمكداتا ايدالم زيافير ساون كمفتارو بفيت ياكدو كد بمدر ياللون فترات كلو يغزو زند ساون بملكاتشننا اندمسالياتشن النفتار بامالتنو ريزة فترات مرافاند قطر هيا سدستس كا قطر هيا سابات يساو لج بغزيافير ملكنا مسالي تفتار يتوالو عندنيا بمدر بالله فتراتو هلو لاي جايين ديهون بمدرغو هلتنيا كفون النادقل لمليت ومشالو صوستنيا اندا انبسا نبر زهون النالي لوچم تلالك عراويت بغلبة تاتشو كساو يبلت عاكم بينوراتشو منكوا جزيابير عواج النتن سلسطو يساو لج ببلهاتو النرسو ناشنفو بمنورونا عراتنيا دقمو يمات موت يهيوس نفاسن بافنچاو اف بلوبت يساو لج ስጋውንጂ ነፍሱ የማይሞት በመሆኑዋ ነው። ይህም ብቻ ሳይሆን በኋላ ጊዜ በትዕዛዝ አፍራሽነቱ በኃጢአት ከመውደቁ በቀር ሰው ሲፈጠር በጽድቅና በቅድስና እግዚአብሔር እንዲመስል ስለነበረ በእግዚአብሔር መልክና አምሳል ተፈጠረ ተባለ። ዘፍጥረት ምዕራፍ 1 ቁጥር 26 ምዕራፍ 2 ቁጥር 7 ምዕራፍ 3 ቁጥር 22 ሮሜ ምዕራፍ 5 ቁጥር 12 እስከ 21 አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 እና 45 የሰው ልጅም ከእግዚአብሔር እስትንፋስ የተገኘች ነፍስ ስላለችውና ለእግዚአብሔር ቅርብ በመሆኑ በኋላ ዘመን እግዚአብሔር ወልድ የሰው ልጅ ሥጋ ለብሶ በኃጢአት ባርነት ለወደቀው ለሰው ልጅ ቤዛ ሆነለት። የሙታን ትንሣኤ። የሙታን ትንሣኤ ማለት ውሱን ከሆነ ውሱን ወዳልሆነ ቦታ መሸጋገር፣ ከተወሰነ እድሜ ወደ ዘላለማዊ ህይወት መዛወር፣ በዘመን ውስጥ ከመኖር ከዘመን በላይ ወደ መኖር መዛወር ማለት ነው። እንዲሁም ከሚታዩት ወደማይታዩት ነገሮች መዛወር ነው። መጽሐፍ እንደሚለው አይን ወደ አላየው ጆሮ ወዳልሰማው በሰው ልብም ወዳልታሰበው እግዚአብሔር ለሚወዱት ወዳዘጋጀው ቦታ መግባት ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 የውም ከእግዚአብሔርና ከመላእክቱ ጋር ወደሚገናኙበት መንፈሳዊ ዓለም መግባት ነው። በዚህም ቦታ ቀደም ብለን የማናውቃቸውን ነገሮች ሁሉ እናውቃለን፣ የማይታየውን እናያለን። እነዚህ ከላይ የተሰጡት መግለጫዎችም የሚያመለክቱት የጌታችንን ዳግመኛ መምጣት በንስሐ ተዘጋጅተው ለሚጠባበቁት እንጂ ንስሐ ለማይገቡትማ የጌታችን ዳግመኛ መምጣት የዘላለማዊውን የስቃይ ፍርድ የሚያስከትልባቸው ስለሆነ አስደንጋጭ ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክ ሰውን ከምድር ካበጀው በኋላ ባፍንጫው የህይወት ስንፋስ እፍ ያለበት መሆኑ ተገልጧል። ነፍስም የእግዚአብሔር ስንፋስ በመሆኗ ሰው የሚሞተው በስጋ ብቻ ነው። በሌላ አነጋገር ደግሞ ስጋ በድን የሚሆነው ነፍስ ሲለየው ነው። ከስጋ የተለየው ነፍስ እስከ ዳግመኛ የጌታችን መምጫ ቀን ድረስ ከፈጣሪው በተዘጋጀለት ቦታ ይቆያል። ስጋ ግን ወደ ተፈጠረበት ወደ አፈር ይመለሳል። ይህን አባባል በሚከተለው ማስረጃ እንመልከት። አፈር ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪ ይህን አስብ። መጽሐፈ መክብብ ምዕራፍ 12 ቁጥር 7 ሰው ሲሞት ስጋና ነፍስ ተለያይተውና ስጋም ከፈረሰና ከበሰበሰ በኋላ በእግዚአብሔር ተአምር በትንሣኤ ሙታን ጊዜ ከነፍሱ ጋር ህብረት እንዲኖራቸው ተደርገው እንደገና በማይሞት መንፈሳዊ ሰውነት የሚነሱ መሆናቸው የቤተ ክርስቲያን እምነትና ትምህርት ነው። የሰው ልጆች ከሞት በሚነሱበት ጊዜ የሚኖራቸው ምን አይነት አካል ነው? ይህን ጥያቄ በመመለስ ሐዋርያው ቅዱስ ጳውሎስ ሲያብራራ እንዲህ ይላል፣ የሚጠፋ ሟች አካል ሆኖ የተዘራው የማይጠፋ ሕያው አካል ሆኖ ይነሳል። በውርደት የተዘራው በክብር ይነሳል። ደካማ ሆኖ የተዘራው ኃይለኛ ሆኖ ይነሳል። እነሆ አንድ ምስጢር እነግራቸዋለሁ፣ ሁላችንም አንሞትም፣ ነገር ግን ሁላችንም እንለወጣለን። የምንለወጠውም የመጨረሻው መለከት በሚነፋበት ጊዜ እንደ ዓይን ቅጽበት በአንድ ጊዜ ነው። መለከቱ ይነፋል፣ የሞቱትም ሰዎች
የማይጠፉ ሕያዋን ሆነው ይነሳሉ፣ እኛም እንለወጣለን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 42 እስከ ቁጥር 44 ቁጥር 51 እስከ ቁጥር 52 እንደገናም ሐዋርያው ቅዱስ ጳውሎስ እንዲህ ብሏል፣ ከጌታ በተቀበልነው ቃል መሠረት የምንነግራችሁ ይህ ነው። ጌታ እስከሚመጣበት ቀን ድረስ ሕያዋን ሆነን የምንገኝ የሞቱትን አንቀድምም። የትእዛዝ ድምፅ፣ የመላእክት አለቃ ድምፅ፣ የእግዚአብሔር መለከት ይሰማል፣ ጌታ ራሱም ከሰማይ ይወርዳል። በክርስቶስ አምነው የሞቱትም አስቀድመው ይነሳሉ። ከዚህ በኋላ በሕይወት የምንገኘው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንወሰዳለን፣ ለዘላለምም ከጌታ ጋር እንኖራለን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 15 ከቁጥር 17 ክርስቶስ የሙታን ትንሣኤ በኩር ነው የተባለው በሙታን ትንሣኤ ጊዜ የምንነሳበት ሰውነት ጌታችን በተነሳ ጊዜ የተነሳበትን መንፈሳዊ ሰውነት ስለሚመስል ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ቆላሲስ ምዕራፍ 1 ቁጥር 18 ይህን አባባል ሐዋርያው ቅዱስ ጳውሎስ በሌላ ጊዜ ሲያብራራው እንዲህ ብሏል፣ እርሱ ይህን የተዋረደውን ሰውነታችንን በመለወጥ አድሶ የእርሱን ክቡር ሰውነት እንዲመስል ያደርገዋል። ፊልጵስዩስ ምዕራፍ 3 ቁጥር 21 የሙታን ትንሣኤም ዋነኛውና ትልቁ ተስፋችን ነው፣ የእምነታችንም ዋና መሠረትና አለኝታችን ነው። በትንሣኤ ሙታን ጊዜ ተነስተን ለወዲያኛው ዘላለማዊ ሕይወት እንደምንበቃ ተስፋ የማናደርግ ከሆነ ሁኔታችን ሁሉ ትርጉም የሌለው ከንቱ ነው። ስለዚህም ሐዋርያው ቅዱስ ጳውሎስ እንዲህ ብሏል፣ በክርስቶስ ተስፋ የምናደርገው ለዚህ ዓለም ሕይወት ብቻ ከሆነ ከሰዎች ሁሉ ይበልጥ ሊታዘንልን የምንገባ ነን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ሰው ሲፈጠር ለመኖር እንጂ ለመሞት አልነበረም። ኃጢአት ስለ ሠራ ግን ለሞት ተዳርጓል። ለዚህም መድኃኒቱ የሙታን ትንሣኤ ነው። በሙታን ትንሣኤ ጊዜ ከተነሳን በኋላ እንደየተግባራችን ተገቢ ዋጋችን ተሰጥቶን ለዘላለም እንኖራለን እንጂ ከዛ በኋላ ሞት አይኖርም። ሆኖም ዘላለማዊ ሥቃይ የሚፈረድባቸው ሰዎች ምንም ዕረፍት የማያገኙ ስለሆነ ያ ሥቃይ እንደ ሁለተኛ ሞት ይቆጠራል። ራእየ ዮሐንስ ምዕራፍ 20 ቁጥር 6 እና ቁጥር 14 በማቴዎስ ወንጌል ምዕራፍ 25 ቁጥር 31 እስከ ቁጥር 46 እንደተገለጠው የሙታንን ትንሣኤ ማለት የመጨረሻውን ፍርድ ጊዜ ሁኔታ ሲያመለክት ጌታችን በመላእክቱ ታጅቦ እንደሚመጣ ይገልጣል። ከዚያም በክብሩ ዙፋኑ ላይ በመቀመጥ ጻድቃን የፈጸሙትን በጎ ተግባር በመዘርዘር ወደ ዘላለም ሕይወት እንዲገቡ ይፈቅድላቸዋል። ኃጢአተኞች ደግሞ መፈጸም ሲገባቸው ያልፈጸሙትን ተግባር ዘርዝሮ በመውቀስ ለሰይጣንና ለመላእክቱ ወደ ተዘጋጀው ዘላለማዊ እሳት ይልካቸዋል። ከሙታን ትንሣኤ በኋላ ለሰው ልጆች ሁሉ ከሁለት አንዱ ፍርድ መሰጠቱ ቁርጥ ስለሆነ በቀኝ በኩል ከሚቆሙት ጻድቃን ጋር እድል ፈንታ እንዲኖረን ካሁኑ እንትጋ። ክርስቶስ የሙታን ትንሣኤ በኩር ሆኖ በመነሳቱ የሙታን ትንሣኤ መኖሩን አረጋግጧል። ሐዋርያው ቅዱስ ጳውሎስ እንዳለው የኀጢአት ዋጋው ሞት ነው። ሮሜ ምዕራፍ 6 ቁጥር 23 ክርስቶስ በመሞት የእኛን ኀጢአት ዋጋ ከመክፈሉም በላይ ከሞት በመነሳትም ሞትን ድል ነስቶታል። እኛም የጌታችንን መንገድ በመከተል የዚህን ዓለም ዕድሜያችንን ካሳለፍነው ሁለተኛውን ሞት ድል የመንሳት ዕድል ይኖረናል። ጌታችን ኢየሱስ ክርስቶስ ሞትን በትንሣኤው ድል በነሳው ጊዜ የሞት ኃይል ለዘላለም ወደቀ። ቅዱሳንም ሞትንና የሞትን ምክንያቶች መፍራታቸው ቀረ። ሞትን የሚፈራ ንስሐ ያልገባ ኀጢአተኛ ብቻ ነው። ኀጢአተኛ ሰው ዓለማዊ ምቾቱን ስለሚያስቀርበት ሞትን ይፈራዋል። ጻድቅ ሰው ግን የዘላለማዊ ሕይወት ተስፋ ስለሚኖረውና በሙታን ትንሣኤ ስለሚያምን ሞትን አይፈራም። ስለዚህም ነው ሐዋርያው ቅዱስ ጳውሎስ ከክርስቶስ ጋር መኖር ከሁሉ የሚበልጥ ነገር ስለሆነ ከዚህ ሕይወት ተለይቼ ከክርስቶስ ጋር መሆን እፈልጋለሁ ያለው። በእርግጥ ጌታችንንና የወዲያኛውን ሕይወት የሚወዱ
ሞትን ይመኙታል። ከዚህም ከተበላሸ ዓለም የተሻለ ሆኖ ያገኙታል። እነርሱም በሙታን ትንሣኤ የሚያምኑ ስለሆነ ሞትን የሚመለከቱት እንደ መጥፋት ሳይሆን ወደ ዘላለማዊ ሕይወት እንደ መዘዋወር አድርገው ነው። ዘላለማዊ ፍርድ። የቅዱሳት መጻሕፍትን ትምህርት ማስረጃ በማድረግ ከእግዚአብሔር በቀር ማንኛውም ፍጡር በማያውቀውና እርሱ በወሰነው ቀን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ደግ ለሠራው ሰው ዋጋ መንግሥተ ሰማያትን ሊያድለው፣ ክፉ በሠራው ሰው ላይ ደግሞ ዘላለማዊ ሥቃይ ሊፈርድበት የሚመጣበት የመጨረሻው ዘመን እሱም ዘመነ ትንሣኤ ሙታን ወደፊት የሚደርስ መሆኑን ቤተ ክርስቲያን የምታምነውና የምታስተምረው እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዘላለማዊ ፍርድ ሲናገር ንጉሡ በመላእክት ሁሉ ታጅቦ በመምጣት በክብሩ ዙፋን ላይ ይቀመጣል ብሏል። ከዚያም በበጎች የመሰላቸውን ጻድቃንን በቀኙ በፍየሎች የመሰላቸውን ኃጢአተኞቹን በግራው ያቆምና ዘላለማዊ ፍርዱን ይሰጣል። በቀኙ በኩል ያሉትን ካመሰገናቸው በኋላ ወደ ዘላለማዊ ደስታ ያስገባቸዋል። በግራ በኩል ያሉትን ስለ ኃጢአታቸው ከወቀሳቸው በኋላ ለሰይጣንና ለመላእክቱ ወደ ተዘጋጀው ዘላለማዊ የስቃይ ቦታ ይልካቸዋል ብሏል። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 እስከ 46። ጌታችንም ሆነ ሌሎች የቅዱሳት መጻሕፍት ጸሐፊዎች ይህን ዘላለማዊ ፍርድ ሲያረጋግጡ፣ አንዳንድ ወገኖች ዘላለማዊ ፍርድ ቢኖርም ዘላለማዊ ኩነኔ ግን የለም ይላሉ። እነርሱም ለዚህ አባባላቸው ማስረጃ ብለው ከሚያቀርቧቸው ጥቅሶች መካከል የሚከተሉት ይገኙባቸዋል። ኃጢአትን የምትሠራ ነፍስ እርሷ ራሷ ትሞታለች። ሕዝቅኤል ምዕራፍ 18 ቁጥር 4ና ቁጥር 20። ነፍስንና ሥጋን በገሃነም ሊያጠፋ የሚችለውን ፍሩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 28። እነዚህ ወገኖች የመጽሐፍ ቅዱስን ማስረጃዎች ለዓላማቸው ደጋፊ ሆነው በማያገኟቸው ጊዜ አንድም ከጉዳዩ ጋር ምንም ግንኙነት የሌላቸውን ጥቅሶች ይጠቅሳሉ፣ አለበለዚያም ከመጽሐፍ ቅዱስ ውጪ የሆነ ምክንያታዊነትን ያቀርባሉ። ከእነዚህም በአፈጮሌነት ከሚያቀርቧቸው ትችቶች መካከል እግዚአብሔር ርሩህና መሐሪ በመሆኑ ሰውን በዘላለማዊ ሥቃይ አይቀጣውም የሚለው ሐሳብ ነው። የመጽሐፍ ቅዱስ ግልጽ ማስረጃ ግን ለጻድቃን ዘላለማዊ ሕይወትን እንደሚሰጣቸውና በኀጢአተኞች ላይ ደግሞ ዘላለማዊ ሥቃይ እንደሚፈርድባቸው ነው። ስለ እግዚአብሔር ፍርድ ዘላለማዊነት ከተናገሩት ማስረጃዎች መካከል የሚከተሉት ይገኙባቸዋል። መጥተውም በእኔ ያመፁብኝ ሰዎች ሬሳቸውን ያያሉ፣ ትላቸውም አይሞትምና ሳታቸውም አይጠፋምና ለሥጋ ለባሽም ሁሉ አጸያፊ ነገር ይሆናሉ። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 24። በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ። ኩሌቶቹ ወደ ዘላለም ሕይወት፣ ኩሌቶቹ ደግሞ ወደ ዘላለም ሀፍረትና ወደ ዘላለም ጉስቁልና ይሄዳሉ። ዳንኤል ምዕራፍ 12 ቁጥር 2። በዚያን ጊዜ በግራው በኩል ያሉትን እንዲህ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀላቸው ወደ ዘላለም እሳት ከእኔ ወዲያ ሂዱ። ማቴዎስ ምዕራፍ 25 ቁጥር 41። ለአውሬውና ለምስሉ የሚሰግዱ ምልክቱንም በግንባራቸው ወይም በእጃቸው የሚያደርጉ ሁሉ በበጉ ፊት በእሳትና በዲን ይሰቃያሉ። እነሱን ከሚያሰቃያቸው እሳት የሚያወጣቸው የሚወጣው ጢስ ለዘላለም እስከ ዘላለም ወደ ላይ ይወጣል። ለአውሬውና ለምስሉ የሚሰግዱ የስሙንም ምልክት ያደረጉ ቀንና ሌሊት እረፍት የላቸውም። ራእይ ምዕራፍ 14 ቁጥር 9 እስከ ቁጥር 11። ያሳታቸው ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት በዲን ወደሚቃጠል እሳት ባህር ውስጥ ተጣሉ። ሌሊትና ቀን ለዘላለም እስከ ዘላለም ይሰቃያሉ። ራእይ ምዕራፍ 20 ቁጥር 10። ነገር ግን ፈሪዎች፣ እምነተ ቢሶች፣ ርኩሶች፣ ነፍሰ ገዳዮች፣ አመንዝሮች፣ አስማተኞች፣ ጣዖት አምላኪዎች፣ ውሸታሞች ሁሉ ዕጣ ክፍላቸው በዲን በሚቃጠል በእሳት ባህር ውስጥ ይሆናል። ይህም ሁለተኛው ሞት ነው። ራእይ ምዕራፍ 21 ቁጥር 10። የዘላለማዊ ፍርድ እምነታችንም በቅዱሳት መጻሕፍት ማስረጃነት ላይ የተመሠረተ ነው እንጂ
እነርሱ እንደሚሉት በባቢሎናውያን በአሶራውያንና በቡድሃ እምነቶች ላይ የተመሰረተ አይደለም። እነዚህ ተከራካሪዎች ለእምነታቸው ማስረጃ የሚሆን በቅዱሳት መጻሕፍት ውስጥ በሚያጡበት ጊዜ መሰረትነት የሌላቸው ዓለማውያን ምክንያቶችን ማቅረብ ወይም ደግሞ ከጉዳዩ ጋር ምንም ግንኙነት የሌላቸውን የመጽሐፍ ቅዱስ ጥቅሶች ራሳቸው ከፈለሰፉት ትርጓሜ ጋር ማቅረብ ልማዳቸው ነውና አባባላቸው ሊያስገርመን አይገባም። ሺህ ዓመት በቅዱሳት መጻሕፍት በተለያዩ ቦታዎች በግልጽ እንደተነገረው ጌታችን ኢየሱስ ክርስቶስ ዳግመኛ ወደዚህ ዓለም የሚመጣው ማንም ሰው ሊያውቀው በማይችልበት አንድ ጊዜ ብቻ መሆኑን እናነባለን። ይሁን እንጂ አንዳንድ ወገኖች የራእየ ዮሐንስን ምዕራፍ 20 መሰረት በማድረግ ጌታችን ከቅዱሳኑ ጋር የአንድ ሺህ ዓመት ምድራዊ ንግስ ለመንገስ ከመጨረሻው ፍርድ በፊት ይመጣል ይላሉ። ይህንም ለማለት የበቁት የራእዩን ትርጓሜ በፊደል ወይም ቃል በቃል ስለወሰዱት ነው። ይህ አስተሳሰብ አዲስ አይደለም። ክርስትና በተጀመረበት ዘመን ከአይሁድ ወገኖች የሆኑ ክርስቲያኖች ተመሳሳይ አስተሳሰብ ነበራቸው። እነርሱም የቀድሞ ክብራቸውን የመመኘት ዝንባሌ ያደረባቸው፣ በሰብአዊነታቸው ይህን ምድራዊ ክብር ተመኙ። እንደሚታወቀው ቤተ መቅደስ ፈረሰ፣ ኢየሩሳሌም ተቃጠለች። በጌታችንም ትንቢትና ማስጠንቀቂያ መሠረት ሕዝቡ በሚያሳዝን ሁኔታ ተፈጀ። የማቴዎስ ወንጌል ምዕራፍ 24 ይህንን የቃል በቃል ትርጓሜ የተመኙት ለዚህ ችግር ማካካሻ ያገኙ መስሏቸው ነበር። ከክርስቶስ ጋር አንድ ሺህ ዓመት የመንግሥት ምድራዊ ክብርን ተመኙ። ቤተ ክርስቲያን ከመሳደድ አርፋ ሰላም ባገኘች ጊዜ ይህን የቃል በቃል ትርጓሜ መቃወም ጀመረች። እንደ ቤተ ክርስቲያን አባቶች አባባል ለዚህ ሐሳብ ትርጓሜ መሰጠት ያለበት ምሳሌያዊ አነጋገር መሆኑ ታውቆ ነው እንጂ እንዳለ ቃል በቃል ተወስዶ አይደለም። ነገሮችን በምሳሌ ማቅረብም የራእዩ መጽሐፍ ጠባይ ነው። ለምሳሌም የሚከተሉትን ጉዳዮች እንመልከት። አንድ፣ መልአኩ ሰይጣንን በትልቅ ሰንሰለት አሰረው ይላል። ሰይጣን መንፈስ እንደመሆኑ በሰንሰለት ሊታሰር የሚችል አይደለም። ራእየ ዮሐንስ ምዕራፍ 20 ቁጥር 1 ሲኦል ደግሞ መናፍስትን አግብቶ ለማሰርና ለመቆለፍ ቁሳዊ ቁልፍ ያለው አይደለም። ሁለት፣ ሰማይና ምድር ከእግዚአብሔር ፊት ሸሹ ሲባል መንፈሳዊ ትርጓሜ እንጂ የቃል በቃል ትርጓሜ ያለው አይደለም። ሶስት፣ ሞትና ሲኦል በእሳት ባህር ውስጥ ተጣሉ ሲል የቃል በቃል ትርጓሜ እንደማይሆን ግልጥ ነው። ራእየ ዮሐንስ ምዕራፍ 20 ቁጥር 14 ስለ ጉዳዩ መንፈሳዊ አስተያየት። ይህ የቃል በቃል ትርጓሜ ራእየ ዮሐንስን የተወሳሰበ ያደርገዋል። መንፈሳዊው አስተያየት ግን ቀላልና ከምድራዊ ንግስ ጋር ያልተያያዘ ነው። በቁሳዊ ነገርና በዓለማዊ ክብር ላይ ተመስርቶ አምስት ወይም አስር ከተሞችን አሸንፎ የሚይዝ አይደለም። ነገር ግን ጌታችን ኢየሱስ ክርስቶስ በመስቀሉ ሰይጣንን የጣለ መሆኑን የሚገልጥ ነው። ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁት። የሉቃስ ወንጌል ምዕራፍ 10 ቁጥር 18 አሁን የዓለም ገዢ ወደ ውጭ ይጣላል። የዮሐንስ ወንጌል ምዕራፍ 12 ቁጥር 31 የዚህ ዓለም ገዢ ስለተፈረደበት ነው። የዮሐንስ ወንጌል ምዕራፍ 16 ቁጥር 11 ሰይጣን ታሰረ ማለት በሰዎች ላይ ከሚያደርገው ተጽዕኖ ታገደ ወይም ተገታ ማለት ነው። ከዚህ በኋላ እኛ ካልፈቀድለት በቀር በእኛ ላይ ሥልጣን የለውም። የአንድ ሺሁ ንግሥ ዘመን ደግሞ በዚያን ዘመን የመንግሥትን ወይም የንጉሥን ሕይወት ስለምናካሄድ ነው። ይህም የሆነው እግዚአብሔር ራሳችንን ለመግዛት ነገሥታት ስላደረገን ነው። ጌታችን እነሆ የእግዚአብሔር መንግሥት በመካከላችሁ ነች ብሏል። የሉቃስ ወንጌል ምዕራፍ 17 ቁጥር 21 ሺህ ዓመት የተባለው ያልተወሰነ ጊዜ ነው። በእግዚአብሔር ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ባለ ሺህ ዓመት ንግሥ አማኞች ማስረጃ ብለው ከብሉይ ኪዳን መጻሕፍት የሚያቀርቧቸው ጥቅሶች የየራሳቸው መንፈሳውያን ትርጓሜዎች አሏቸው። ለምሳሌ በብሉይ ኪዳን ማስረጃዎች ብለው ከሚያቀርቧቸው ጥቅሶች መካከል ምን አይነት መንፈሳውያን ትርጓሜዎች እንዳላቸው ለመረዳት ቀጥሎ ለናሙና ያህል የቀረቡትን እንመልከት። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 12 በዚህ ትንቢት ውስጥ ተኩላ ከበግ ጠቦት ጋር፣ ነምር ከፍየል ጠቦት ጋር ይተኛሉ፣ ጥጃና ፈሪዳም
ከአንበሳ ደቦል ጋር በአንድነት ያድራሉ ተብሏል። ጡት የሚጠባው ሕፃን በእባብ ጉድጓድ ላይ መጫወቱና በፍኝት ቤት ላይ እጁን መጫኑ የሚያመለክተው የክርስቲያንነትን ቅልቡናና በዚህ ዓለም ጥበብ ላይ ድል መንሳቱን ነው። ኢሳይያስ ምዕራፍ 65 እነሆ አዲስ ሰማይና አዲስ ምድር ፈጥራለሁ፣ እነሆ ኢየሩሳሌምን ለሐሴት ሕዝቧንም ለደስታ እፈጥራለሁና ቤቶችን ይሠራሉ ይቀመጡባቸዋልም ይላል። ይህ አባባል ነፍስን አሳርፎ ልብን የሚያስደስትና በፍሬውም የሚያጠግበውን ወደፊት ሊመጣ ያለውን የክርስቶስን አዳኝነት ያመለክታል። ዘካርያስ ምዕራፍ 14 አሕዛብን ሁሉ በኢየሩሳሌም ላይ ለሰልፍ ሰበስባለሁ፣ ከተማይቱ ትያዛለች፣ ቤቶችም ይበዘበዛሉ። እግዚአብሔርም ይወጣል፣ በሰልፍም ቀን እንደ ተዋጋ ከእነዚያ አሕዛብ ጋር ይዋጋል። ደብረ ዘይትም በመካከል ወደ ምሥራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። በእርግጥ ይህ ሁሉ ምሳሌያዊ አነጋገር ነው። ጦርነቱም የስሜት ወይም የመንፈስ ይሆናል። ሸለቆ ለመሆን የሚሰነጠቀውም ተራራ በጸጋ ምንጭ የመንፈስ መርካት ነው እንጂ ሌሎች ወገኖች እንደሚሉት ወደ ኢየሩሳሌም ለመሄድ በመርከብ መሳፈር እስከሚያስፈልግ ድረስ የውሃ መሙላት አይደለም። መንግሥቴ ከዚህ ዓለም አይደለም ያለው ጌታችን ኢየሱስ ክርስቶስ በዚህ ዓለም ላይ የሺህ ዓመት ምድራዊ ንግሥ ይነግሣል ማለት የእርሱን ማረጋገጫ መቃወም ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 36 የተለመደው አሰራር ጠንከር ያለውን ሐሳብ በቀላል አገላለጽ ማስረዳት እንጂ ቀላሉን ሐሳብ ጠንከር ባለ መንገድ ማብራራት አይደለም። በማቴዎስ ወንጌል በምዕራፍ 25 የተመለከትን እንደሆነ የደጎችንና የክፎች ሰዎች ፍርድ አንድ ጊዜ ብቻ መሆኑን እንረዳለን። ሰዎቹን ሁሉ በአንድነት ሰብስቦ በቀኙ በኩል ያሉትን ወደ ዘላለማዊ ሕይወት ሲያሰናብታቸው፣ በግራው በኩል ያሉትን ደግሞ ወደ ዘላለማዊ ሥቃይ ልኳቸዋል። በዚህም ዐይነት እነዚያኞቹ ወደ ዘላለም ሕይወት ሲሄዱ፣ እነዚህኞቹ ደግሞ ወደ ዘላለም ሥቃይ ይሄዳሉ። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 እስከ 46 ወደ ዮሐንስ ወንጌል መለስ ያልን እንደሆነ ደግሞ የሚከተለውን የጌታችን የኢየሱስ ክርስቶስን ንግግር እናነባለን። በዚህ ነገር አትደነቁ፣ በመቃብር ውስጥ ያሉት ሁሉ የእርሱን ድምፅ የሚሰሙበት ሰዓት ይመጣል። መልካም የሠሩት ከሞት ተነስተው በሕይወት ይኖራሉ፣ ክፉ የሠሩት ደግሞ ከሞት ተነስተው ይፈረድባቸዋል። የዮሐንስ ወንጌል ምዕራፍ 5 ቁጥር 28 እስከ ቁጥር 29 በዚህም አባባል መሠረት የጌታችን ዳግመኛ መምጣት አንድ ብቻ፣ የሙታን ትንሣኤ አንድ ብቻ፣ እንዲሁም ሁለተኛው ሞት አንድ ብቻ መሆናቸው ግልጥ ነው። አንዳንድ ወገኖች እንደሚሉት የድብቅና የግልጥ መምጣት ማለት ሁለት መምጣት የለም። የጻድቃን ትንሣኤና የኃጥአን ትንሣኤ ለየብቻው አይደለም። የሲኦልን መክፈቻና ትልቅ ሰንሰለት የያዘ መልአክ ከሰማይ ሲወርድ መታየቱ ተገልጧል። ጌታችን ኢየሱስ ክርስቶስ የሞትና የሲኦል መክፈቻ አለኝ ማለቱም ይታወቃል። ራእየ ዮሐንስ ምዕራፍ 1 ቁጥር 18 ሆኖም ሰይጣን መንፈስ ስለሆነ መልአኩ ይዞታል የተባለው ቁሳዊ ማሰሪያ ሳይሆን ሰይጣን በሰብአዊ ፍጡር ላይ ከሚያመጣው ጉዳት ነጻነቱን መገደብ ማለት ነው። መልአኩ ሰይጣኑን ይዞ 1000 ዓመት አሰረው ሲባል በታሪክ ውስጥ የእግዚአብሔር እቅድ የሚፈጸምበት አንድ የተወሰነ ረጅም ዘመን ማለት ነው። ወደ ሲኦል ጥሎ ቆለፈበት ማለት ያ የተወሰነው ዘመን እስኪፈጸም ድረስ ሕዝቡን እንዳያስት በይፋ መከልከል ማለት ነው። ይህም ሺህ ዘመን ከስቅለት ጀምሮ እስከ መጨረሻው ዘመን ለጥቂት ጊዜ እስከሚፈታበት ወቅት ድረስ ነው። በማኅተም አትሞ መዝጋቱ አንዳንዶች እንደሚመስላቸው ለሰይጣን የመጨረሻ የንስሐ ዕድል ለመስጠት ሳይሆን ምዕመናን የበለጠ ፍጹማን እንዲሆኑ ለማመቻቸት ነው። ሰይጣን በወደቀ ጊዜ ሁለንተናው የጨለመ ስለሆነ የንስሐ ዕድል የለውም። እንዲሁም ባለ ራእዩ የመፍረድ ሥልጣን የተሰጣቸው የተቀመጡባቸውን ዙፋኖች ማየቱን ገልጧል። የእግዚአብሔር ልጆች በሕይወት ያሉ ወይም የሞቱ፣ ለአውሬው ያልሰገዱ፣ ሰማዕታት ወይም ቅዱሳን ሁሉም በክርስቶስ እቅፍ ስር በዚያን ጊዜ በገነት ወይም በምድር ሆነው ይነግሣሉ። ቀሪዎቹ ሟቾች ግን 1000 ዓመት እስኪፈጸም ድረስ አይኖሩም። ይህም ማለት
ኃጢአት በመስራታቸው እንደሞቱ ይቆጠራሉ ማለት ነው። ይህም የመንፈስ ሞት ስለሆነ በአዲሱ የንግስ ዘመን የመደሰት ዕድል አላጋጠማቸውም ማለት ነው። በሌላ አባባል የመጀመሪያው ትንሣኤ ማለት ከኃጢአት መነሳት ወይም ትንሣኤ ልቡና ማለት ነው። ይህም አንተ የምታንቀላፋ ንቃ፣ ከሙታንም ተነሳ ተብሎ እንደ ተጻፈው ነው። ኤፌሶን ምዕራፍ 5 ቁጥር 14 ወይም ጌታችን እንዳለው የሞቱ ሰዎች የእግዚአብሔር ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ ጊዜውም አሁን ነው፣ የሚሰሙትም ሁሉ በሕይወት ይኖራሉ። የዮሐንስ ወንጌል ምዕራፍ 5 ቁጥር 25 ሺሁ ዓመት በተፈጸመ ጊዜ ማለት በመጨረሻው ዘመን በእግዚአብሔር ዕቅድ መሠረት ሰይጣን ከእስራቱ ይፈታል። በዚህ ሁኔታ ክፋት ይበዛል፣ የብዙዎችን ፍቅር ይቀዘቅዛል። የማቴዎስ ወንጌል ምዕራፍ 24 ቁጥር 12 ስለ እነዚያ ቀኖች ነው ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በጻፈው መልእክት ውስጥ እንዲህ ብሎ የተናገረው። መንፈስ በግልጥ እንዲህ ይላል፣ በኋለኛው ዘመን አንዳንድ ሰዎች አሳሳቾች መናፍስንና የአጋንንትም እምነት በመከተል ሃይማኖትን ይክዳሉ። እንዲህ ዐይነቱ እምነት የሚመነጨው በግብዝነት ሐሰትን ሲናገሩ በጋለ ብረት እንደ ተተኮሰ ያህል ሆኖ የደነዘዘ ሕሊናቸው ከማይወቅሳቸው ሰዎች ነው ይላል አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ ቁጥር 2። ይህንኑ አባባሉን በሁለተኛው መልእክቱ ደግሞታል። ሰዎች ራሳቸውን የሚወዱ ይሆናሉ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ ቁጥር 9። ስለዚሁ ጉዳይ እንደገና በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 2 እስከ ቁጥር 12 ተናግሯል። በዚህም ውስጥ ስለ መጨረሻው ዘመን፣ ስለ ሰይጣን ከእስራቱ መፈታት፣ ስለ ሐሳዊ መሲህና ብዙ ታምራትን ስለሚያደርገው ስለ ሐሰተኛው ነቢይ ይናገራል። ሰይጣን የጎግና ማጎግን ሕዝብ ለማስነሳት ከእስራቱ ተለቆ ወጣ፣ እነርሱንም ለጦርነት አሰለፋቸው፣ የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ ይላል። ይህ አባባል ቃል በቃል ኢየሩሳሌም ማለት ሳይሆን በምድር ሁሉ የሚገኙትን የእግዚአብሔር ልጆች ለማለት ነው። እነርሱም የተወደደችው ከተማ ናቸው። ስለዚህ እግዚአብሔር ከሰማይ እሳት አውርዶ ጠላቶችን ይበላና ልጆቹን ያድናል። ሰይጣን ወደ እሳትና ክብሪት ሐይቅ ይጣላል። በዚህም ከሐሳዊ መሲህ ከሐሰተኛው ነቢይና ከአውሬው ጋር አብሮ የዘላለምን ሥቃይ ይወርሳል። ይህም የመጨረሻው ፍርድ ነው። ከዚህም በኋላ ባለ ራእዩ ካለፉት ዙፋኖች ሁሉ የበለጠ ትልቅ ነጭ ዙፋን አየ። ትልቅነቱ ውሱንነት ለሌለው ለእግዚአብሔር ክብር ሲሆን፣ ነጭነቱ ደግሞ የፍጹም ቅድስናው ምሳሌ ነው። ጌታችን ዳግመኛ የሚመጣው አንድ ጊዜ ብቻ ስለመሆኑ በወንጌሎችና በተለያዩ መልእክቶች እንደተገለጠው ጌታችን የሚመጣበት ጊዜ ማንም በማያውቀው በድንገትና አንድ ጊዜ ብቻ ነው። ጌታችን ከቅዱሳኑ ጋር ምድራዊ ንግስ ለመንገስ ወደዚህ ዓለም ይመጣል የሚሉት ሰዎች እምነታቸውን የመሰረቱት በራእየ ዮሐንስ ምዕራፍ 20 ላይ ነው። ጌታችን ኢየሱስ ክርስቶስ ወደፊት ለሚሆኑ ለብዙ ነገሮች ግልጥ የሆኑ ትንቢቶችን የተናገረ ሲሆን ስለ ሺህ ዓመት ንግስ ጉዳይ ምንም የተናገረው ነገር የለም። ራእየ ዮሐንስን የጻፈው ራሱ ሐዋርያው ቅዱስ ዮሐንስ ከዚህ ሌላ አንድ ወንጌልና ሦስት መልእክቶችን የጻፈ ሆኖ ሳለ ስለ ሺህ ዘመን ንግስ ያነሳው ነገር የለም። ሐዋርያው ቅዱስ ጳውሎስና ሌሎች መልእክቶችን የጻፉት ሐዋርያት ስለ ሐሰተኛ መሲህና ስለ ሐሰተኛ ነቢይ መነሳት እንጂ ስለ ሺህ ዘመን የክርስቶስ ምድራዊ ንግስ ምንም የተናገሩት ነገር የለም። ታዲያ ጌታችንም ሆነ የቅዱሳት መጻሕፍት ጸሐፊዎች ስለ ሺህ ዓመት ንግስ ሳይናገሩ ያለፉት ለምንድን ነው? ይህ የሆነበት ምክንያት በራእየ ዮሐንስ ውስጥ የተነገረው የአንድ ሺህ ዓመት ንግስ ትንቢታዊ ራእይ በመሆኑና ራእይንና ትንቢትን ደግሞ ማንም ሰው እንደፈለገ ሊተረጉማቸው የማይችል በመሆኑ ነው። ይህም ማለት ያ የሺህ ዓመት ንግስ ራእይ ወይም ትንቢት እኛ ስለማናውቀው ስለ ሌላ ጉዳይ ነው እንጂ በቃል ለቃል ትርጓሜ የክርስቶስ ምድራዊ ንግስ ነው ማለት አይደለም። ይህንንም በሚከተሉት የቅዱሳት መጻሕፍት ማስረጃዎች እንመልከት። አንድ ራእይንና ሕልምን ማንም ሰው እንዳሻው ሊተረጉማቸው ባለመቻሉ ነው። የፈርዖንን ሕልም ለመተርጎም ዮሴፍ፣ የናቡከደነጾርን ሕልም ለመተርጎም ደግሞ ዳንኤል ያስፈለጉት። ዘፍጥረት ምዕራፍ 40 ትንቢተ ዳንኤል ምዕራፍ 2።
ሁለት የትንቢት ትርጉም በጣም ከባድ ከመሆኑ የተነሳ ትንቢቱን ለተናገሩት ሰዎች እንኳን ምስጢር የሚሆንበት ጊዜ መኖሩን በሚከተሉት ጥቅሶች እንመልከት። ሰማሁም፣ ነገር ግን አላስተዋልሁም። የዚያን ጊዜ ጌታዬ ሆይ የዚህ ሁሉ ፍጻሜ ምንድነው? አልሁ። እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉ እስከ ፍጻሜ ዘመን ድረስ የተዘጋና የታተመ ነውና ሂድ። ዳንኤል ምዕራፍ 12 ቁጥር 8 እስከ ቁጥር 9 ከእኔ ጋር ይነጋገር ለነበረው መልአክ መልሼ ጌታዬ ሆይ እነዚህ ምንድናቸው? አልሁት። ከእኔ ጋር ይነጋገር የነበረው መልአክ መልሶ እነዚህ ምን እንደሆኑ አታውቅምን? አለኝ። እኔም ጌታዬ ሆይ አላውቅም አልሁት። ዘካርያስ ምዕራፍ 4 ቁጥር 4 እስከ ቁጥር 5 ሶስተኛ በትንቢተ ሚልክያስ ምዕራፍ 4 ቁጥር 5 እስከ ቁጥር 6 በኤልያስ ስም የተነገረው ትንቢት ስለ መጥምቁ ዮሐንስ የተነገረ መሆኑን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ቁጥር 10 እስከ ቁጥር 12 ላይ የገለጸው የትንቢትን ትርጉም ማንም ሰው ሊያውቀው የማይችለው በመሆኑ ነው። አራተኛ ይህን በመጀመሪያ አወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ተናገሩት። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 እስከ ቁጥር 21 በራእየ ዮሐንስ ምዕራፍ 20 ላይ የተዘረዘረው ትንቢታዊ ራእይ በመሆኑና ራእይንና ትንቢትን ደግሞ ከላይ በቀረቡት ማስረጃዎች መሠረት ማንም ሰው እንደፈለገው ሊተረጉማቸው ስለማይችል የክርስቶስን ወደዚህ ዓለም መመለስና ምርዳዊ ንግሥ መንገስ እምነት በራእይ መጽሐፍ አባባል ላይ መመስረት ነፋስን እንደ መጨበጥ ይቆጠራል። ለሌሎች ጉዳዮች የተነገሩትን ጥቅሶች ለዚህ ለሺህ ዓመት ንግሥ እንደ ተነገሩ ለማስመሰል ከመሞከር በቀር በማንኛውም የቅዱሳት መጻሕፍት ክፍል ውስጥ የቀረበ ግልጥ ማስረጃ እንደሌለ ለመረዳት ጥቅሶቹን ትክ ብለን ብንመለከታቸው ከመሳሳት እንድናለን። የሺህ ዓመት ንግሥ አማኞች እንደሚሉት ይህ ጉዳይ ቃል በቃል መወሰድ የሚገባው ቢሆን ኖሮ ከቅዱሳት መጻሕፍት ጸሐፊዎች መካከል አንዳቸው እንኳ በግልጽ ባቀረበው ነበር። እነርሱ ግን ይህንን ያላደረጉት ያ ክፍል ከቃል ለቃል ትርጉም ሌላ ምስጢራዊ ትርጉም ያለው እንጂ በቃል ለቃል ትርጉም የማይወሰን በመሆኑ ነው። ስለዚህ እኛ ወደፊት በዚህ ምድር ላይ ከክርስቶስ ጋር 1000 ዓመት እንነግሳለን ብለን ለምድራዊ ክብር ከመጓጓት ይልቅ እግዚአብሔር በሰማይ ላዘጋጀልን ከተማ መጓጓትና እሱንም መናፈቅ ይገባናል። ዕብራውያን ምዕራፍ 11 ቁጥር 15 እስከ ቁጥር 16 የመጨረሻው የጌታ መምጫ ቀንና ሐሳዊ መሲህ። ሁለተኛ ወደ ተሰሎንቄ ሰዎች በተላከው በቅዱስ ጳውሎስ መልእክት የኃጢአት ሰው ወይም የጥፋት ሰው ወይም ሐሳዊ መሲህ የሚባለው ሰው ከመምጣቱ በፊት የመጨረሻው የጌታችን የኢየሱስ ክርስቶስ መምጫ ቀን የማይደርስ መሆኑ ተገልጧል። ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና እኛም ከእሱ ጋር ስለ መሰባሰባችን የምንለምናችሁ ይህንን ነው። በትንቢት ወይም በቃል እንደ ተነገረ ወይም ከእኛ በመልእክት እንደ ተጻፈ አድርጋችሁ የጌታን ቀን ደርሷል በማለት በቶሎ በአይምሯችሁ አትናወጡ፣ አትደንግጡም። ማንም በምንም አይነት አያታላችሁ። አስቀድሞ ክህደት ሳይመጣ ገሃነም የሚገባው የአመፅ ሰው ሳይገለጥ ያ ቀን አይመጣም። ይህ የአመፅ ሰው አምላክ ከተባለውና ከሚመለከው ሁሉ በላይ ራሱን ከፍ በማድረግ የሚቃወም ነው። እግዚአብሔር ነኝ እያለም በእግዚአብሔር ቤተ መቅደስ እንኳ ለመቀመጥ ይደፍራል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1 እስከ ቁጥር 4 በቃለ እግዚአብሔር መሠረት ተቋሚው ማለት ሐሳዊ መሲሁ ከመምጣቱ በፊት የመጨረሻው የጌታ ቀን የማይመጣ በመሆኑ ስለዚህ ስለ ጥፋት ሰው የሚከተሉትን ጉዳዮች ማወቅ ያስፈልጋል። አንድ ስለ ትውልዱ፣ ሁለት ስለሚነግስበት ቦታ፣ ሦስት ስለ ግዛቱ፣ አራት ስለ ሐሰተኛ ታምራቱና ድንቅ ነገሮቹ፣ አምስት ስለ ማንነቱ፣ ስድስት በእግዚአብሔር ሰዎች ላይ ጦርነት አስነስቶ ስለ ማሳደዱ፣ ሰባት ስለ ራሱ የመጨረሻ ሁናቴ ናቸው። አንደኛ ትውልዱ። የአብዛኛዎቹ የጥንት ምሁራን ጽሑፎች ሐሳዊ መሲህ የሚነሳው ከአይሁድ ወገን እንደሆነ ይገልጣሉ።
ከእነርሱም አብዛኛዎቹ እንደሚሉት እርሱ የሚመጣው ከነገደ ዳን ነው። ይህንንም የሚሉት በሚከተሉት ምክንያቶች ነው። አንደኛ በራእየ ዮሐንስ ምዕራፍ 7 ቁጥር 5 እስከ ቁጥር 8 የታተሙት የአስራ ሁለቱ ነገድ ስሞች በሚዘረዘርበት ጊዜ የምናሴ ነገድ ገብቶ የዳን ነገድ ተትቷል። ሁለተኛ የአስራ ሁለቱ ነገዶች አባት ያዕቆብ ስለ ልጆቹ ትንቢት በተናገረ ጊዜ እንዲህ ብሏል። ፈረሰኛው ሰው ወደ ኋላው ይወድቅ ዘንድ ዳን እንደ ነዳፊ እባብ ሆኖ በመተላለፊያው መንገድ ላይ የፈረሱን ሰኮና ይነክሳል። እግዚአብሔር ሆይ አዳኝነትህን እጠባበቃለሁ። ዘፍጥረት ምዕራፍ 49 ቁጥር 17 እስከ 18። ሁለተኛ ስለሚነግስበት አገር የሐሳዊ መሲህ መኖሪያ ግዛቱ ኢየሩሳሌም ይሆናል። ቤተ መቅደሱን አድሶ እንደ እግዚአብሔር ለመመለክ በዚያ ይቀመጣል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4። አገዛዙም የግፈኛው የመጨረሻውና የጠፊው ዓለም ገዢ የሆነው በሰይጣን ኃይል ይሆናል። ሰይጣንም ችሎታውንና ሥልጣኑን ለሐሳዊ መሲህ ሰጥቶ ምዕመናንን እንዲያሳደድና መሳለቂያ እንዲያደርጋቸው ይፈቅድለታል። ዓለምን ለማታለል ሐሰተኛ ታምራትን የማድረግ ኃይልን ይሰጠዋል። ሦስተኛ የአገዛዙ ዘመን የሐሳዊ መሲህ የአገዛዙ ዘመን 3 ዓመት ተኩል ነው። ራእየ ዮሐንስ ምዕራፍ 13 ቁጥር 5። በእነዚያ ዘመኖችም ዓለም ለመግለጥ የሚያዳግት የግፍና የጭቆና ጊዜ ያሳልፋል። የሐሳዊ መሲህ ሥልጣንና ግዛትም በየአቅጣጫው እስከ ምድር ዳርቻ ድረስ ይደርሳል። በየቦታውም ነገሥታትና ገዢዎች የተባሉ ተከታዮችና ረዳቶች ይኖሩታል። እነርሱም ሰዎች ሁሉ በሐሳዊ መሲህ እንዲያምኑ ተጽዕኖ ያደርጉባቸዋል። አለበለዚያም ግፍን በተሞላ ጭካኔ ያስገድዷቸዋል። እንደዚህ ባያደርጉ ግን አምባገነኑ ሐሳዊ መሲህ ልባቸው ክፉ የሆነ በፍትወትና በወራዳነት የተዘፈቁና ከሕያዋን መዝገብ የተሰረዙትን በቀር ለማግኘት ባልቻለም ነበር። ራእየ ዮሐንስ ምዕራፍ 13 ቁጥር 7 እስከ ቁጥር 8። አራተኛ የሐሰት ታምራቱ። ሐሳዊ መሲህ በሰይጣን ኃይል ብዙ ታምራትን ያደርጋል። ከታምራቱም መካከል በባለ ራእዩ የተጠቀሱት 3ቱ የሚከተሉት ናቸው። ሀ ከተከታዮቹ አንዱን ወይም ራሱን ከሚገድል ቁስል ይፈውሳል። ይህ ተአምር ግን ትክክለኛ ተአምር አይደለም። ቁስሉ እንደ ተነገረለት የሚገድል ቁስል ሳይሆን ሰይጣን ያ ቁስል የሚድን መሆኑን ስለሚያውቅ ያስመስላል እንጂ በሰይጣን ኃይል የሚደረግ ፈውስ አይደለም። ራእየ ዮሐንስ ምዕራፍ 13 ቁጥር 3። ለ ከሰማይ እሳትን ያወርዳል። ራእየ ዮሐንስ ምዕራፍ 13 ቁጥር 13። እሳትን ከሰማይ ማውረድ ከሰይጣን ችሎታዎች አንዱ የሚሆነው እርሱ ከአየር ላይ ብልጭታን አምጥቶ ለነጎድጓድና ለመብረቅ ምክንያት ሊሆን ስለሚችል ነው። ሐመሩሃ ሐውልቱን እንዲናገር ያደርጋል። ራእየ ዮሐንስ ምዕራፍ 13 ቁጥር 15። በዚህም አይነት ከሰይጣናዊ መናፍስት አንዱ በሐውልቱ ውስጥ ገብቶ በአረማውያን ልማድ እንዲናገር ያደርገዋል። ከሰይጣንም የታወቁ ሥራዎች አንዱ በጣዖታትና በሐውልቶች ውስጥ ገብቶ ማናገሩ ነው። ስለዚህም ነው ሐዋርያው ቅዱስ ጳውሎስ እንዲህ አለው፣ የአመፅ ሰው የሚመጣው በሰይጣን ኃይል አሳሳች ታምራትንና ምልክቶችን አስደናቂ ነገሮችን በማድረግ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9። በእነዚህም ታምራትና ድንቅ ነገሮች ድርጊቶች ሁሉ ከንቱ ምትሃታዊ እንጂ እውነተኛ ድርጊቶች አይደሉም። ነገር ግን ሰይጣን እውነት አስመስሎ ሰዎችን የሚያታልልበት ዘዴዎች ናቸው። የማቴዎስ ወንጌል ምዕራፍ 24 ቁጥር 24፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9። አምስተኛ ስለ ማንነቱ። ሐሳዊ መሲህ ልምድ ያለው ጠንቋይ፣ ተንኮለኛ፣ ግብዝ፣ ትቢተኛ፣ ስድና ከሃዲ ነው። እግዚአብሔርና ቅዱሳኑን ይሳደባል። በመላው ምድር እውነተኛውን እግዚአብሔርን ማምለክ ቀርቶ እርሱ ብቻ እንዲመለክ አምላክ ነኝ ይላል። ራእየ ዮሐንስ ምዕራፍ 13 ቁጥር 5 እስከ ቁጥር 7፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4። እንዲሁም እውነተኛው መሲህ እኔ ነኝ ይላል። ክብሩ ይስፋና የእኛን መሲህ ወይም ክርስቶስን ግን ሐሳዊ መሲህ ነው ለማለት ይዳፈራል።
በዚህ አስገራሚ ፍጡር ብልግና፣ ጭካኔና አጸያፊነት ምክንያት አውሬ የመባል ስም ተሰጥቶታል። ራእየ ዮሐንስ ምዕራፍ 13ን ይመለከቷል። ስድስተኛ፣ በእግዚአብሔር ሰዎች ላይ ጦርነት አስነስቶ ስለማሳደዱ። ሐሳዊ መሲህ ከእግዚአብሔር ሰዎች ጋር ጦርነት ያደርጋል። በተለይም ከኤልያስና ከሄኖክ ጋር ተዋግቶ ድል ካደረጋቸው በኋላ እግዚአብሔር ፈቅዶለት ይገድላቸዋል። ሬሳቸውም ሳይቀበር ለሦስት ቀን ተኩል በመሬት ላይ ተጥሎ ይቆያል። ከዚያም በኋላ በእግዚአብሔር ኃይል ከሞት ይነሳሉ። ባለ ራእዩም እንዲህ ይላል፣ ምስክርነታቸውን ከጨረሱ በኋላ ከጥልቁ ጉድጓድ የሚወጣው አውሬው ከእነርሱ ጋር ተዋግቶ ያሸንፋቸዋል ይገድላቸዋልም። ሬሳቸውም በምሳሌያዊ አነጋገር ሰዶም ወይም ግብፅ በምትባል በታላቋ ከተማ አደባባይ ይጋደማል። ይህች ከተማ የእነርሱ ጌታ የተሰቀለባት ናት። ከልዩ ልዩ ወገንና ነገድ፣ ከልዩ ልዩ ቋንቋና ሕዝብ የሆኑ ሰዎች ሦስት ቀን ተኩል ሬሳቸውን ይመለከታሉ። ሬሳቸው እንዳይቀበር ይከለክላሉ። እነዚህ ሁለቱ ነቢያት የምድር ሰዎቹን ስላስጨነቁ በምድር የሚኖሩ ሰዎች በነቢያቱ ሞት ደስ ይላቸዋል። በደስታም በዓል ያደርጋሉ፣ ስጦታም ይሰጣጣሉ። ራእየ ዮሐንስ ምዕራፍ 11 ቁጥር 7 እስከ ቁጥር 10። 7 የሐሳዊ መሲሁ መጨረሻ። ሐሳዊ መሲሁ ሦስት ዓመት ተኩል ካሳለፈ በኋላ ክብሩ ይስፋና ጌታችን ኢየሱስ ክርስቶስ ወደ ሰማይ ወዳረገበት ወደ ደብረ ዘይት ተራራ ይሄዳል ይባላል። ወደዚያም የሚሄደው እንደ ጌታችንና አምላካችን ኢየሱስ ክርስቶስ ለማድረግ ብሎ ነው። ነገር ግን ጌታችን ኢየሱስ ክርስቶስ በሚገድል ኃይለኛ ምት ስለሚመታው በዚሁ ምት ሰበብ እሳቱ በክብሪት ተቀጣጥሎ ወደሚነድበት ወደ ገሃነም ይወርዳል። ባለ ራእዩም እንዲህ ይላል፣ ነገር ግን አውሬው ተያዘ፣ ከእርሱም ጋር በፊቱ ብዙ ታምራትን ያደርግ የነበረው ሐሰተኛው ነቢይ ተያዘ። እርሱም የአውሬው ምልክት የነበራቸውንና ለአውሬው ምስል ይሰግዱ የነበሩትን ታምራት እያደረገ ያስታቸው ነበር። እነዚህ ሁለቱ በድን ወደሚቃጠለው የእሳት ባሕር ከነ ሕይወታቸው ይጣላሉ። ራእየ ዮሐንስ ምዕራፍ 19 ቁጥር 20። አንዳንድ የትምህርተ መለኮት ምሁራን እንደሚሉት ሐሳዊ መሲሁ ከነ ሕይወቱ ወደ ገሃነም እንዲወርድ ከተደረገ በኋላ ጥቂት ጊዜ ለሰዎች የንስሐ ዕድል ይሰጣቸዋል። ከዚያ በኋላ ታላቁ አስፈሪ የጌታ ቀን ይመጣል። እኛም በእግዚአብሔር ጸጋ በታላቅ ዕድልና በተትረፈረፈው ድርሻ ክብርንና ሐሴትን ከቅዱሳንና ከጻድቃን ጋር እንደምንካፈል ተስፋ እናደርጋለን። አሜን። በግብፅ ኦርቶዶክስ ቤተ ክርስቲያን እምነትና ሥርዓት መሠረት ከተዘጋጀው ትምህርተ መለኮት ሁለተኛ መጽሐፍ ከገጽ 178 እስከ ገጽ 182 ድረስ ከአረበኛ ወደ አማርኛ ቋንቋ የተተረጎመ